ባለው አያሌው ከዳባ ቀበሌ አሁን ባለው አቀራረብ ሁኔታ ድሮ ያው ሰው እየተገፈተረና እየተደበደበ ምን እያለ በጣም ብዙ ነገሮች ነበሩ። አሁን ግን በጣም በጸጥታና በደንብ በቃ በማመካከር በማስታረቅ ምን በማለት በጣም ሴቶቹ ሁሉ በደንብ ደስ እንደሚላቸው አስተያየቱን የሚገልጹበት ቦታ ነው ያለው። አጠቃላይ ያው ፖሊስ ኦፊሰሩ በ14 አማካሪ ክሪቶች አሉ። በነዛ የሄደ ትምህርት ይሰጣል። በደንብ ያው የተለያዩ አጋር አካላቶችም ቢሆን የሃይማኖት አባቶች ይጋራሉ። ምንም ነገር ወንጀል የሚፈጸም ነገር የለም። አሁን በቀበሌያችን እንደው ምናልባት ማስተላልፈው መልእክት እኔ አሁን ዘንድሮ ይህን ባል በተለይ እንደ ቀበሌያችን ተጨባጭ ሁኔታ ደስ የሚለው ጁንታውን ወይም እንግዲህ ስንት ዘመናት ሲጫወትብን የኖረን ያው አከርካሪውን በመስበር የክልላችን ልዩ ኃይል ወይም ሰላም አስከባሪና ምንሻችን ወይም አመራራችን በደንብ እንደምሶ እዚህ ድል በመድረሳችን በጣም ተምንም በላይ እናመሰግናለን። አንድ ስራ ለአንድ ፖሊስ አይደለም። ይህ ስራ ለማንኛውም ህብረተሰብ፣ ለጸጥታ ኃይል፣ ለእያንዳንዱ ግለሰብ ነው እንጂ ለአንድ ሰው ተብሎ ስለማይሰጥ አሁንም ቢሆን ይህን ተረባርበን ዳባ ቀበሌ ለሚመጣው አመት አንዲትም ወንጀል መፈጸም እንደሌለበት አንዱ ስራ ለአንዱ ነው ብሎ መተው የለበትም። ሁሉንም ስራ እያንዳንዷ ተግባር ሰርቶ አንዲትም ወንጀል በቀበሌው አስከፊ በመሆነ ስርዓት አንድ ወንጀል ሰራ ማለት ከዚህ ዓለም የለም ማለት ነው እና ወንጀል ትልቅ በሽታ ስለሆነ ህብረተሰቡና የቀበሌ ፖሊስ ኦፊሰሩ፣ የጸጥታ ኃይሉ እያንዳንዷ ወንጀል ከመፈጸሙ በፊት መጀመሪያ ስራ መስራት ነው። ወንጀል ከተፈጸመ በላይ ስራ ቢሰራ መፍትሄ ስለማይኖረው መጀመሪያ ላይ ወንጀል እንዳይፈጸም የቀበሌው ፖሊስ ኦፊሰር፣ ህብረተሰቡ ጥምር ግንኙነት ማድረግ፣ መረጃ መለዋወጥ፣ የስራ ከተሰራ በቀጣይ ቀበሌያችን እንደ ቀበሌያችን ለውጥ ያመጣል ብዬ አስባለሁ። ቀበሌያችን ከደንበጫ ዙሪያ ወረዳዎች ካሉት በጣም ትልቁና ሰፊው ቀበሌ ቢሆንም ነገር ግን በተሻለ መልኩ አሁን ስራ እየሰራና በአደረጃጀቱ መሰረት የጸጥታ ኃይሉ በተለይ አደረጃጀቱ የቀበሌ አማካሪ ምክር ቤት፣ የጎጣ አማካሪ ምክር ቤት፣ የገለልተኛ አማካሪ ምክር ቤትና የፓትሮል ቅኝት በመሳሰሉት አደረጃጀቶች ላይ ጥሩ ስራ እየተሰራ ጥበቃዎች እየተጠበቁ ያለበት ሁኔታ እንዳለ ነው መግለጽ ፈልገው። ድርጅታዊ ስራ ከመስራት አኳያ በተለይ እዚህ ቀበሌ ላይ አንዳንድ ችግሮች፣ አስከፊና አጸያፊ ችግሮች ይፈጸሙ ነበረ። እነዚህም በተለይ ጠለፋ፣ አስገድዶ መድፈር፣ ዘረፋ አይነት ችግሮች ይፈጠሩ ነበረ። እነዚህን ችግሮች በተለይ እንደ ቀበሌያችን የጸጥታ መዋቅሩ ከፖለቲካ አመራር ጋር የጋራ በማድረግ ስጋቶችን በማጥናትና ችግሮችን እንዴት መፍታት እንደምንችል በመነጋገር በመወያየት ችግሮችን አሁን ወንጀል ሙሉ በሙሉ ያቆምንበት ሁኔታ ነው ያለው። ምንም ሙሉ በሙሉ 100% ወንጀል እንደ ዳባ ቀበሌ አቆመናል የሚል ነገር መግለጽ ነው። ህብረተሰባችን ከማስተላለፊ በፊት ህብረተሰባችን በተሻለ መልኩ ባገኘነው አጋጣሚና ፕሮግራም በማውጣት በየጎጡ የግንዛቤ ማስጨበጫ እየሰጠን ያለንበት ሁኔታ ነው ያለው። ከዛ ውጭ ግን ህብረተሰቡ አሁን ላይ በተለይ ከሀገራዊ ወቅታዊ ሁኔታ በተመለከተ አንዳንድ ችግሮች ጣልቃ በመግባት በቀበሌያችን ጸጉረ ልውጥ ግለሰቦች ገብተው ቀበሌያችንም ሆነ ጎጣችን ቦታችን እንዳያደፈረሱብን ይህን ጉዳይ ህብረተሰቡ ነቅቶ በንቃት በመጠበቅና አካባቢውን በመጠበቅ ከወንጀል ነጻ ማድረግ እንደሚችልና ህብረተሰቡ ወንጀል ጸያፊ በመሆን ወንጀል ፈጣሪ ግለሰቦችን ታርመው በአገር ሽማግሌም ሆነ በህግ እንዲቀጡ የማድረግ ይኖርበታል። የኮሚኒቲ ፖሊሲንግ ጽንሰ ሀሳብ ያው ከ10 አመት በላይ እያስቆጠረ ያለ ስትራቴጂ ነው። በዚህ ስትራቴጂ አሁን ባለው ሁኔታ ጥሩ ለውጥ እየመጣበት ያለ ሁኔታ ነው ያለ። በዚህም ለውጡን ስናየው እንግዲህ ከአለፉት አመታት ጀምሮ እስካሁን እየሰራ ነው ያለውና ማህበረሰቡ የኔ ነው ብሎ በተለይ በቅድመ ወንጀል መከላከል ስራ ላይ እየሰራ ያለው ስራዎች ያበረከተው አስተዋጽኦ አንደኛው አካባቢን መጠበቅ ነው፣ ከጸጥታ ስጋት ነጻ ማድረግ ነው። ስርቆት ወንጀል በእኛ ወረዳ ላይ እጅግ በከፍተኛ ሁኔታ ቀንሷል። ከአመት አመት እየቀነሰ መጥቷል ማለት ነው። ለህብረተሰቡ በየቀበሌዎች ኮንፈረንስ እናካሄዳለን። የጸጥታ ኮንፈረንስ በዚህ አመት በስድስት ቀበሌዎች የጸጥታ ኮንፈረንስ አካሄደናል። በ11 ቀበሌዎች ደግሞ የኮሚኒቲ ፖሊሲን ክብረ በዓል አክብረናል። ይሄ አገራዊ ሁኔታውን፣ ወቅታዊ ሁኔታውን፣ አጠቃላይ ያለውን ወረዳዊ ነባራዊ ሁኔታውንና በየቀበሌው በየጎጡ ያሉ ሁኔታዎችን በአግባቡ ከህብረተሰቡ ጋር ተነጋግረን ተግባብተን የምንለያይበት መድረክ ነው የሚፈጠረው። ሰፊ መድረክ በ11ዱም ቀበሌዎች የወቅቱን ሁኔታ፣ የአካባቢያቸውን ሁኔታ፣ የወንጀል አስከፊነትን በተለይም የግድያ ወንጀልን ይህን በሰፊው በየአመቱ ስለምንነጋገር አሁን ከጊዜ ወደ ጊዜ እጅግ በጣም በከፍተኛ ሁኔታ የወንጀል በተለይ ዋና ዋና ወንጀሎች እነሱ በጣም እየቀነሱ ያሉበት ሁኔታ ነው ያለው። አሁን በዚህ አመትም ዋና ዋና ወንጀል በባለፈው በጀት አመት የነበረው 15 ነው።
በዚህ በጀት አመት 13 ነው የሆነው ቀንሰናል። እንግዲህ ባለፈው በጣም ትንሽ ነው ያ ማለት እንግዲህ ስናሰለው በ21 ቀበሌዎች አንዳንድ ዋና ዋና እንጂ ላልተፈጸመ ማለት ይቻላል። ኦልሞስት አልተፈጸመም። በ13 ቀበሌዎች ብቻ ተፈጽሟል ማለት ይቻላልና ይሄ እጅግ ጥሩ ለውጥ ያመጣበት ሂደት ነው ያለው ማለት ፈልጋለሁ። ከኮሚኒቲ ፖሊሲንግ ጽንሰ ሐሳብ አቋየ ማለት ነው። ኮሚኒቲ ፖሊሲንግን ዘላቂነት ቀጣይ ለማስቀጠል እንግዲህ እስካሁንም የሰራ ነው የፖሊስ ተቋም ብቻ አይደለም፣ ሌላውን አብሮነት አጋር አካላት አሉበት፣ የመስተዳድር አካላት አሉበት፣ ማህበረሰብ አለበት። ይሄን አጠናክሮ ማስቀጠል ያስፈልጋል። በቅንጅት ነው ይሄ ስራ የሚሰራ። ሀገራችን ሰላም እንዲሆን የማህበረሰቡ ተሳትፎ የላቀ መሆን መቻል አለበት። Thank you.